سلام يجاكي سوبي تسابوشي زاري ودنانتا باچرو وازغاشتيا متاو اللاچو فيلم بتام تودا جنان نانتا نزانا ميالرگنو هلت تمي واددو يسيد قادنيا موش تدار لما يهونا اچو واندسيلو يمي كفتوتن كبار تورنات The Layover يبتسانيا فيلم فتا اجيالن بترقا قاسم مينتا نمالكات هادل تاديا نانتم اني لما براتات كفلقاچو سميتا چون با كومنت دقافا چون با لايك انديو ما غارنا تا چون دقمو باشير نتاسا جون سل بفكرة تايقالو يلي جنت قادنيا يهونوت كيتنا ميق باهون جيزي بسيات الوست باس چگاري وقت عبرو ينورالو كيت ممهر ستوهون رئيسا ممهر موسروب كوردي كيت بتلي يسراب مسكوست مهون نو يلبات بلو ياسبال كيت ከሁለተኛ ደረጃ እንግሊዘኛ መምህርነቷ እንድትለቅና የተለመደውን ስርዓተ ትምህርት ብቻ ይዛ እንድትቀጥል ይጎተጉታታል። ሜግ ደግሞ የመዋቢያ ቃዎችን ሻጭ ስትሆን የሰሜን ኮሪያ የውበት መጠበቂያ ቃዎችን ለማስተዋወቅ ሞከረች። ቢሆንም አልተሳካላትም። ተበሳሽታ ስራዋን ለመልቀቅና አከባቢውን ለመቀየር ተወሰናለች። አንድ ምሽት ላይ ጭንቀታቸውን ለመርሳት ይጣጣሉ። ለሊቱን ሙሉ በአልኮል መጠጥ ራሳቸውን ካደከሙ በኋላ ሙዳቸውን ለመመለስ ሜግ የረት ግዜ ሩቅ በመሄድ ነው ሰድ የሚላሳብ ታመጣለች። ኬት ባትፈልግም በሜጋ አቋም ግን ተስፋ ቆረጠች። ወደ ፎርት ላውደርዴል የማይመለሱ ጥቂቶችን መግዛቷን ተነግራታለች። ለዓለም ብላ ብዙ ርቀቶችን መጓዝ ያመኛልኮ አልፈልግም ብትላትም በፍጹም ይህ በሽግግር የሚገኝ ጉዞ ሊያመልጠና ይገባም ትላትና በግድ ታሳምናታለች። ባይዋጥላትም እሺ ብላ በጠዋት ተነስተ ወደ ጉዞ ታመራለች። ኬት ወደ መስኮት መቀመጫ እንዲሁም ሜግ ወደ መተላለፊያው መቀመጫ እንዲቀመጡ ከተመደቡ በኋላ ራያን የተባለ ቆንጆ ወጣት ደግሞ በማከላቸው እንዲቀመጥ ይመደባል። ማትራያን በጣም ቆንጆና ስሜት ቀስቃሽ ወንድ ሲሆን በዚህ ሰዓት ወደ ሰርግ እየተጓዘ ነበር። ቢሆንም ሳይረዱት ሜግና ኬት ወዲያው ወደሱ ተሳቡ። ብዙም ሳይቆዩ ከሱ ጋር በግልጽ መሽኮርመም ጀመሩ። ኬት ቀደም ብላ ጉዞ እንዳስጨንቃት ብዙ የጸረ ጭንቀት መድኃኒቶችን ስለወሰደች ራሷን ሳተች። በረራው ለጥቂት ሰዓታት በአውሎ ንፋስ ችግር ምክንያት አውሮፕላኑ ወደ ሴንት ሉዊስ አቅጣጫ እንዲዞር ተደርጓል ይባላል። ለጃገረዶቹ በአከባቢው ወደሚገኘው ትልቅ ሆቴል ይወሰዳሉ። በድንገት ከራያን ጋር ይገናኛሉ። በሆቴል ክለብ ውስጥ አብረውት እንዲጠጡ ግብዣ ያቀርቡለታል። በደስታ ይቀበላል። እየጠጡ በመሃል ራያን አውሎ ንፋስ ጉዞውን የበለጠ እንደሚያዘገየው ሲያውቅ ይበሳጫል። ሴቶቹ ግን ከመለያየታቸው በፊት ጭንቀቱን ለማስረሳት በዳንስ ውድድር ሊያስደስቱት ሞክራሉ። ወደ መኝታ ክፍላቸው እየሄዱ ሳለ ኬት የራያንን ትኩረት ለመሳብ እስከ ጥግ እንደምትጓጋ ለሜክ ቃል ትገባለታለች። ታዲያ ቁጣና ቅናት ቢጤም ነበረው። በቀጣይ ቀን ለመዝናናት በትልቅ ፊኛ ላይ ሆነው ሲጓዙ ኬት በፍራት ትናጥ ጀመረች። ሜክ ደግሞ ሳታስበው ሻምፓኙ ለመክፈት ስትታገል ቡሹ ይወነጨፍና የባለ አንድ አይኑን የፊኛ አብራሪ ሰውዬ ቀሪ አይኑን ትመታዋለች። ሰውዬው መቆጣጠር ይሳነውና ይፈጠፈጣሉ። እዚህ ጋር ሜክ በመዋኛው ገንዳ ውስጥ ሳሉ ትጋጭና ግንባሯ ይጎዳል። እንዳኩረፈች እየተነጫነጨች ወደ ክፍሏ ትመለሳለች። በቀጣይ ለጉዞ ሲነሱ ሴቶች በፍሎሪዳ በኩል ከሆነ መንገዳቸው ከውዳጁና የጌጣጌጥ ነጋዴ ከሆነው ክሪግ ማት ጆንስ የሊፍት ገዛ እንደሚያገኙ ይነግራቸዋል። ይህንን ሲሰሙ ሴቶቹ በጣም ደስተኛ ይሆናሉ። ሰውየው ሜግ ላይ ሻፉ ብሏል። ነገር ግን እሷ በተደጋጋሚ ላሽ ትለዋለች። በጉዟቸው እንደ መዝናኛ ኬት ቆየት ያሉ የሜግኒ ልጅነት ፎቶዎች አውጥታ ለሰውየው ማሳየት ጀመረች። እንደ በቀል ደግሞ በመላሹ ሜግ ኬትን በነዳጅ ማደያ ቆሻሻ መጽዳጃ ቤት ውስጥ ቆለፈችባትና ተቦጭ አጭራ በጠባብ መስኮት እንድትወጣ አድርገቻት። በሚያሳዝን ሁኔታ እንዴት እንደሆነ ባይታወቅም ስትወጣ በሰገራ ተለውሳ ነበር የወጣችው። እንዲህ ነው እንጂ መበቀል እስካልቀረ። ወደ መኪናው እንደተመለሱ ኬት እንደተጎዳች በማስመሰል ራያን ማሳጅ እንዲያደርጋት ተጠይቀዋለች። በዚህ ተናዳ ደግሞ ሜግ በመጠጧ ውስጥ የእንቅልፍ ክኒን ትጨምራለች። በማስቀጠልም እንዲሻልሽ ትንሽ ጠጪ ትላታለች። አልጠጣም ብላ ስትመልስላት ሹፌሩ ክሬግ በምትኩ ይቀበላትና ይጨልጠዋል። ያደረገችውን ስለምታውቅ በጣም ተጨነቀች። ከሰዓታት በኋላ ልክ ሲዘናጉ ሹፌሩ እንቅልፍ ይጥለውና ሊጋጩ ብለው ለጥቂት ይተርፋሉ። ይህ ጭንቀት ይለቅባቸውና ሳይወዱ በግድ ምሽቱን የእንግዶች ማረፊያ ይዘው ለማደር ተገደዱ።
ኬት በጠርሙስ ውስጥ ያሉትን መድኃኒቶች ስትመለከት ለራሷ ብቻ የሚሆን የሆቴል ማደሪያ ክፍል ጠየቀች። ኬት ቀጥላ ራያንን ላግኝ ብል አገኘዋለሁ፣ ነገር ግን ስለማልፈልገው ነው ትላታለች። ሜግ ወደ መጠጥ መደርደሪያው ከመኝታዋ አስቀድማ ስትሄድ ክሬግ መጥቶ ይቀላቀላታል። ክሬግ በሜግ ላይ ምንም አይነት ስሜት መፍጠር ሲያቅተው ስለ ወንዶች ባህሪ ማወቅ ያለብሽ አንዳንድ ግልጽ የሆኑ ጸባዮች ላስረዳሽ ሞክራለሁ ይላታል። እዚህ ጋር ኬት ወደ ክፍሏ ልትገባ ስትል ራያን ከችልና ብቻዬን ማደር ደበረኝ ምን ትያለሽ ይላታል። እሷም ተገኝቶ ነው ትልና ወደ ክፍሉ እስኪወስዳት ሳትታገዝ እዚያው ጉዳዩን ጀመረችው። ምሽቱን ሙሉ ወሲባቸውን እየደጋገሙ ሲያጣጥሙ አደሩት። በጠዋት ቁርስ ላይ ሜግ በአንድ ወንድ የተነሳ ያለንን የጓደኝነት ፍቅር ወደ ጥላቻ መቀየራችንን ማቆም አለብን ትላታለች። ኬትም ልክ ብለሻል በማለት ትቀበላታለች። ለደቂቃዎች ማውራታቸውን እንደቀጠሉ ኬት በመሃል በግልጹ ዝም ብለን እኔና አንቺ የተፋጀንበት እንጂ ራያን እኮ ብልቱ ትንሽዬ ናት ምንም አታስደስትም ትላታለች። ሜግ ይህንን ስትሰማ ያለፈውን ምሽት ከራያን ጋር ሴክስ አድርጋ ማደሯን አወቀችባት። አንቺ መሰሪ፣ ራስ ወዳድ፣ አልፈልጉም ስትኛል ነበር ብላ ለአካላዊ ጥቃት ስትገባበዝ ኬትም አጸፋውን ለመመለስ በአካልና በሴታዊ ምላሷ ስትነሳ ሆቴሉ እጅግ ተረበሸ። ጉዳቸውን መስማት የሌለባቸውም ሰዎች ተሰበሰቡ። የወንድ የሚመስል ቡጢም ይሰናዘራሉ። የከፋ ነበር። ታዲያ በዚህ ሂደት ውስጥ የሆቴሉ ንብረት ውድምድሙ ወጣ። አልበርድ ያለው ጦርነታቸውም የከተማው ፖሊስ መምጣቱን ተከትሎ ረገብ ባለ። እንደሚታሰሩ ከፖሊስ በተነገራቸው ጊዜም እረኛ ጓደኛ ሙሽንን የከፋ ጸብ አስቀድሞ የለብንም፣ በዛሬው ጸባችንም ሆቴሉ ለከሰረው ኪሳራ ካሳ እንከፍላለን፣ እባካችሁ ወደ ህግ አትውሰዱን ብለው ተማጸኑ። ክሬግ ስልኩን አውጥቶ መልእክት ሲመለከት ራያን ወደ ድግሱ በሰዓቱ ለመድረስ መኪናውን ይዞበት እንደሄደ ይነግረዋል። ክሬግም የትና የማን ሰርግ ይሆን ብሎ በጉግል ተመርቶ አድራሻውንና ሰርገኞችን ሲያጣራ ጭራሽ እዚህ የተፈጠረውን ችግር ከቆብ ሳይቆጥር አጅሬው በችኮላ ሊሞሸር መሄዱን አወቀ። ለሴቶቹ ሲነግራቸው እሪ ማለቱ ቃጣቸው። ሁለቱ ሴቶች በሁኔታው ተደናግጠው ሰርጉን ለማስቆም እንዲፈቀድላቸው ጠየቁ። በሆቴሉ ላይ ያደረሱትን የንብረት ኪሳራ ከከፈሉ በኋላ እንዲሄዱ ተፈቀደላቸው። ሴቶቹ ሰርጉ በሚካሄድበት ፎርት ላውድርዴል ሆቴል ሲደርሱ ሰርጉን ለማስቆም በጣም እንደዘገዩ ይገነዘባሉ። ራያን ወደ እነሱ ይመጣና ራሳቸውን በእሱ ፍቅር ላይ በመጣላቸው ሲወቅስ ራሱን ግን ነፃ ለማድረግ ይሞክራል። ሴቶቹ ከሰርጉ በፊት በነበረው ምሽት ከሁለቱም ጋር መተኛቱና እሱ በሚገኝበት ሰርግ ማን እንደሚያገባ ሳይናገር ወደ ሰርግ እየሄድኩ ነው ብሎ ብቻ ሚስጥር ማድረጉን እንዲሁም ሁለቱንም ጊዜ አመሻሽቶ ገላቸውን ማጣጣሙን ፍጹም ስህተት እንደሆነ ሊከሱትም እንደሚችሉ በማከል ይወቅሱታል። ራያን በተማጽኖ የኮሌጅ የመጀመሪያ ዓመትን ከጀመረበት ጊዜ ጀምሮ አሁን ከሚያገባት ከሚስቱ ከጄኔቫ ጋር ብቻ እንደነበረና ከምንም አይነት ሴት ጋር ሴክስ ሳይፈጽም እንደቆየ እነሱም ከዚህ በኋላ የማይለመዱት ጥፋቱ እንደሆኑ ይነግራቸዋል። በዚህ መሃል ይህን ጉድ የማታውቀው ሚስቱ ትመጣለች። ሁለቱ ሴቶች ከጄኔቫ ጋር ሲገናኙ ባሏን ከልክ በላይ የምታፈቅር ስለመሰላቸው ስለ ራያን ባህሪ ላለመናገር ወሰኑ። ብትሰማና ይቅርታ ብታደርግለት እንኳን የትዳር ዘመኗን እንደሚያጨልሙ ስለገባቸው ምንም እንዳልተፈጠረ የድርሻችንን ካገኘን በቂ ነው ብለው ወደ መጡበት ለመመለስ ወሰኑ። ወደ ሲያትል ከመብረራቸው ጥቂት ሰዓታት በፊት ሜግ ክሬግንና የጌጣጌጥ ሱቁን ትጎበኛለች። በሱ ላይ ላሳየችው ያልተገባ ባህሪም ይቅርታ ተጠይቀዋለች። ተመልሳ ከመሄዷ በፊትም ግጥም አድርጋ ተስማለች። ሜግ በአውሮፕላን ማረፊያ ውስጥ ከአሁን በኋላ አብረው መኖር እንደሌለባቸውና እንደማይችሉ ለኬት ትነግራታለች። ኬት እያለቀሰች እርስ በርሳቸው በጣም የተማመኑ እንደነበርና አሁን ደግሞ እንደምትናፍቃት ተናግራ ትሰናበታታለች። ኬት በአዲስ ጉልበት ወደ ስራዋ ተመለሰች። ርዕሰ መምህሯም ተማሪዎቿ የታዘዘችውን ስርዓተ ትምህርት ከመከተል ይልቅ የፈጠራ ችሎታቸውን እንዲያወጡ ማድረጓን እጅግ ያደንቁላታል። ቀጥሎ ካለችበት ደረጃ ከፍ አድርገው ስልጣን ይሰጧታል። በዚህ በኩል ሜግ ትምህርቶቿን መከታተል ጀምራለች። እናም ከግሬግ ጋር የረጅም ርቀት የፍቅር ግንኙነትን ፈጥራለች። በመቀጠልም ሜግ ከኬት አጠገብ ወደሚገኝ አፓርታማ እንደገባችም እንመለከታለን። ይህም ማለት ደግሞ ሁለቱ በድጋሚ እንዲቀራረቡ ምክንያት ይሆናቸዋል ማለት ነው። ያው ሌላ የሚፋጁበት ወንድ እስኪመጣ አንድ ላይ ቢሆኑ እኔም ደስ ይለኛል። እናንተስ ቤተሰቦቼ ምን ትላላችሁ? ለማንኛውም ለዛሬ ታስቦ የተዘጋጀላችሁ ምርጡ ፊልም እዚህ ጋር ያበቃል። ሌላ እንዲሰራላችሁ ከፈለጋችሁ ላይክ፣ ኮመንት፣ ሼር እንዲሁም ሰብስክራይብ ማድረጋችሁ ያስፈልገናል። እሺ ብላችሁ በቀናነት ስለምትተባበሩን ከልብ እናመሰግናለን። በእናንተው ምርጫ በቀጣዩ ቆንጆ ፊልም እስክንገናኝ ድረስ እንደተለመደው ሳምንቱ የእናንተ ይሁን። መልካም ጊዜ፣ መልካም ቆይታ። ጃጊ ሶ ፊልሞች።